ድረስ ወርደን ስለ ሰላም በማስተማርና በመምከር የክልሉ መንግስት ያስተላለፈው የሰላም ጥሪ ተግባራዊ እንዲሆን እንሰራለን ሲሉ የደብረታቦር ከተማ የሃይማኖት አባቶችና የሀገር ሽማግሌዎች አስታወቁ። የደብረታቦር ከተማ አስተዳደር የክልሉ መንግስት ያቀረበውን የሰላም ጥሪ በማስመልከት ከከተማው የሃይማኖት አባቶችና የሀገር ሽማግሌዎች ጋር በደብረታቦር ውይይት አድርገዋል። ጌታቸው ገደፈው ተጨማሪ አለው። የደብረታቦር ከተማ አስተዳደር የአማራ ብሔራዊ ክልላዊ መንግስት ያቀረበውን የሰላም ጥሪ በማስመልከት ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በደብረታቦር ከተማ ውይይት አድርጓል። ክልሉ ያስተላለፈው የሰላም ጥሪ ስንጠይቀው የነበረና አሁን ላይ የገጠመንን የጸጥታ ችግር የሚፈታ ነው ብለዋል ተወያዮቹ። ታች ድረስ በመውረድ በማስተማር በመምከርና አስፈላጊውን የሰላም ጥሪ በማድረግ የታጠቁ ኃይሎች ወደ ሰላም እንዲመጡ እንሰራለንም ብለዋል። እያንዳንዳችን ወንድሞች አሉን፣ የአጎታችን ልጆች አሉ፣ የአክስቶቻችን ልጆች አሉ፣ ይዘን እንገባለን። ራብ እኮ ገሎናል፣ በረሃም ሙተናል። ቤተ ክርስቲያናችንን በጀቷ ህዝብ ነው ህዝብ እየወደቀ ነው ያለ። ስለዚህ የመጀመሪያዋ ተጎጂ የሆነችው ቤተ ክርስቲያናችን ናት። ስለዚህ ይህን ችግር ቤተ ክርስቲያኗ እየደከመች ነው የቆየች። አሁንም ድርሻዋን ወስዳ ስለ ሰላም ትሰራለች፣ ስለ ሰላም ትተጋለች፣ አሁንም ድርሻዋን ትወጣለች። ኑ እንታረቅ፣ መንግስት ይቅርታ ያደርጋል። ከታች ድረስ ጫካ ድረስ መሄድ አለብን። ስለዚህ 58 ዓመት ሆኖኝ አንድም ነገር ሳልሰራ ብሞት ልጆችም ተወቃሽ ናቸው፣ እኔም ሲቆረቁረኝ ይኖራል። ስለዚህ ሰላም ጥሩ ነው። ሁላችንም ለሰላም እንዘምር፣ እናስታርቅ፣ ጦርነት ይብቃል። ግማሽ አካሌ ሙስሊም ነኝ፣ ግማሽ አካሌ ክርስቲያን ነኝ። በድንግል ማርያም ስም ይህን ነገር ያረገብነው እንደው ለወደፊት አንድነታችን እየቀጠለው ውጤት አለው። እኛ መጽሐፋችን ምን ይላል? ወሻዊሩ ፊል አምር ይላል ቁርአን በነቢያችን የታዘዘ። በአንድ ነገር ተመካክራችሁ ስሩ ነው የምንባለው። መመካከሩ በጣም የተፈለገ ነው። መንግስቱም አላህ ያቆየው ጥሩ ነው፣ ይህን መውረዱ ማምጣቱ ጥሩ ነው። አልተወያየ ሰውዬ ፋይዳ የለውም። ይህን ሰላም ቤተ ክርስቲያኒቱ ተቀብለዋለች። ምህላም ስታደርግ ነው የኖረች። ይህ ምህላችን ደግሞ ደረሰ ማለት እኮ ነው። አሁን እኮ ምህላችን ጸሎታችን እኮ ቅድመ እግዚአብሔር ደረሰ ማለት ነው። መንግስት እንደዚህ አይነት አዋጅ አወጣ ማለት ጸሎታችን ሰመረ ማለት ነው። ስለዚህ ስንደክምበት የነበረው ፍሬ አፍርቷልና ልጆቻችሁ ምከሩ። ምንጊዜም ቢሆን የግጭት መቋጫው ውይይትና ምክክር መሆኑን ያነሱት የደብረታቦር ከተማ አስተዳደር ከንቲባ አቶ ደሴ መኮንን የሃይማኖት አባቶችና የሀገር ሽማግሌዎች የክልሉ መንግስት ያወረደውን የሰላም ጥሪ ተፈጻሚ እንዲሆን ከምንጊዜውም በላይ ተግተው እንዲሰሩ አሳስበዋል። እንደ ክልላችን ያለው ግጭት ሊፈታ የሚችለው በጦርነት ሳይሆን በሰላም ነው። ስለዚህ ማንኛውም በጦርነት የሚያልቅ ነገር የለም፣ ሊያልቅ የሚችለው በሰላም እየተነጋገር እየተመካከር የሚታረመውን እያረም ከህርነ ነው ለውጥ የምናመጣው። ከህርነ ነው እንደ ክልልም ምንድነው፣ እንደ ሀገርም ምንድነው፣ እንደ ከተማም ምንድነው። ውይይቱ ላይ የተገኙት በመከላከያ ሰራዊት የ102ኛ ክፍለ ጦር ምክትል ዋና አዛዥ ኮሎኔል ወርቁ አሸናፊ የሃይማኖት አባቶችና የሀገር ሽማግሌዎች የሚመሯቸውን የማህበረሰብ ክፍሎች በማስተማርና በመምከር ወደ ሰላም ጎዳና እንዲመለሱ ማድረግ ይገባል ብለዋል። የእናንተ የሃይማኖት አባቶች ስራ ስለ ሰላም መስበክ ነው፣ ማስተማር ነው። ስንጠራችሁም በእናንተ ስር ሚሊዮኖች አሉ፣ ሚሊዮኖች ከኛ በላይ ሚሊዮኖች አሉ። በእናንተ ስር ትምህርት የሚያገኙ ከእናንተ አስተሳሰብ መልካም ነገርን የሚማሩ ማህበረሰብ ክፍሎች አሉ። ስለዚህ ይህን በደንብ ስለምታውቁት እኔ ስለ ሰላም ስበኩልን ብዬ ልነግራችሁ ስላልፈለግኩ ነው። ታውቁታላችሁና ስራችሁም ነው። የመጀመሪያ በሃይማኖቱ ስር ስትሰባሰቡ ከፈጣሪያችሁ የተቀበላችሁት መልእክት አለ። ያን መልእክት ደግሞ ለምዕመናን ማስተላለፍ ማስተማር የምትችሉ ሰዎች ስለሆናችሁ በማስተማሪያ ጊዜያችሁ ስለ ሰላም ስለበለጠ ሰላም ይሁን መንግስት እንደዚህ ነው ያደረገው። የተሳሳተም ይሁን መልካም ዓላማ ይዞ የዘመተም ካለ ገብቶ በሰላማዊ መንገድ ስራውን ይስራ።